ወመንፈስ ቅዱስ አህዱ አምላክ አሜን ብጹ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጻሐፊና የኒውዮርክ ሀገረ ስብከት ሊቀ በሀገር ውስጥም ከሀገር ውጭም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልጆች በሙሉ ከሁሉ አስቀድሞ ልውል እግዚአብሔር በሁሉም ነገር አጽንቶ በረዴቱም ጠብቆ ከዚህ ሰዓት ስላደረሰን ክብርና ምስጋና ለርሱ ይሁን እያልኩ በየጊዜው ቤተ ክርስቲያን በሚደርስባት ፈተናና ሀዘን ሁሉንም በትግስት በመቀበል በጸሎት ወደ እግዚአብሔር የምትማልዱ በሀሳብ ለቅድስት ቤተ ክርስቲያን አንድነት የምትጥሩ የምትጮሁትን ሁሉ በቤተ ክርስቲያን የተዋስም እያመሰገንኩ ዛሬም የቤተ ክርስቲያን ጠባቂ በደሙም የመሰረታት ቤተ ክርስቲያን እንድትለያይና እንድትበታተን ስለማይፈልግ አንድነቷን እንዲያጸናልን ችግሮቿን ሁሉ እንዲያስወግድልን በጸሎት ሁላችንም ተግተን ወደ እግዚአብሔር እንድንጮህ መንፈሳዊ መልእክቴን በዚው አጋጣሚ አስተላልፋለሁ እንዳለመታደልም ይሁን እንደ መታደል በዚህ በሰሞናችን በብፁነታቸውና በእኔ ተደጋጋሚ ፈተናዎችን እያስተናገድን ነው ጩኸቶችንም እያስተጋባን ነው ሰው አይጮህም ጩኸት ሁልጊዜም ቢሆን የደረሱልን ድምፅ ነው ጩኸት ሁልጊዜም ቢሆን ወደ እግዚአብሔር ጩኸን መልስ እናግኝ ለማለት ነው ዛሬም ደግሞ በታላቁ የቤተ ክርስቲያናችን መሰረት በምንለው በክልል ትግራይ በተፈጠረው ያውም ለሰላም ቤተ ክርስቲያን እየደከመች ባለችበት መራራ ሀዘን ተሰምቶናል መራራ ሀዘኑን ደግሞ መልስ የሚሰጠው እግዚአብሔር ስለሆነ ለሁሉም ልብ ሰጥቶ ወደ ማንነታችን ወደ ጥንቱ መልሶ እንዲያስተካክለው ቅዱስ ፈቃዱ ይሁን እላለሁኝ እኔ ብዙ ማለት አልፈልግም ሁለት ነገሮች ላይ ብቻ ትኩረት ሰጥች መናገር እፈልጋለሁ አንደኛ የቤተ ክርስቲያንን አንድነት ለመጠበቅ በሀገር ውስጥም ያላችሁ በውጭም ሀገር ያላችሁ በተለይ ሊቃውንቱ በተለይ ሊቃውንቱ በምትጽፏቸው በምታስተላልፏቸው በምትናገሯቸው በየአደባባዩ በምትሰብኩትና ትምህርት በምትሰጡበት ጊዜ ሁሉ አንድነቷን የሚጠብቅ መልእክት ታስተላልፉ ዘንድ በቤተ ክርስቲያኒቷ ስም ለመጠየቅ እገደዳለሁኝ ምክንያቱም ሁላችንም በየሀሳባችን ይሄ ነበር እንዲህ ነበር